ከሙሴ ጋር እንደነበርኩኝ አንተም ጋር ሆናለሁ አብርሃምን እንዳወራሁት አንተንም አወራሃለሁ ዳዊትን እንዳከበርኩት አንተንም አከብርሃለሁ ያቤጽን እንደሰማሁት አንተንም እሰማሃለሁ። ሰላም ሰላም ውድ ሄቨን ቲቪ ተመልካቾቻችን እንኳን ደስ አላችሁ። ዛሬ እንግዲህ በቦሌ ዓለም አቀፍ ኤርፖርት ነው የምንገኘው። ዛሬ እንግዲህ ትልቅ እንግዳ ለመቀበል ነው የናፈቅነው እንግዳ ለመቀበል ነው ፕሮፌት ሚራክል ተካ እንግዲህ ዛሬ ሀገር ውስጥ ይገባል እና በጉጉት እየጠበቅነው ነው የምንገኘው። ስትናፍቁት የነበራችሁ ሁሉ እንኳን ደስ አላችሁ ማለት እንፈልጋለን። እንግዲህ መልካም ቆይታ ይሁንላችሁ አብራችሁ ነው የምትከታተሉት። እሺ ተመልካቾቻችን እንግዲህ እንደምታዩት አሁን ሁሉንም ተቀብለናል፣ ዌልካም ብለናል። እንኳን ደስ አላችሁ ነው የምንለው። እንግዲህ ከ18 እና 9 ደግሞ ኮንፈረንስ አለን፣ በሚያገለግል ነው የሚሆነው። እንግዲህ ተቀብለናል፣ ዌልካም ብለናል፣ እንኳን ደስ አላችሁ። እንግዲህ ደስ በሚል ሁኔታ እንኳን ደስ አላችሁ እንላለን። ከሙሴ ጋር እንደነበርኩኝ አንተም ጋር እሆናለሁ፣ አብርሃምን እንዳወራሁት አንተንም አወራሃለሁ፣ ዳዊትን እንዳከበርኩት አንተንም አከብርሃለሁ፣ ያቤጽን እንደሰማሁት አንተንም እሰማሃለሁ። ልክ እንደ ኢየሩሳሌም በውስጥ ክብር ሆናለሁ፣ ዙሪያዋን እንደከለልኩኝ አንተንም እከልልሃለሁ። እንዲህ ነው ያለኝ ሰላም በመላው ዓለም እና በኢትዮጵያ ኢቨን ቲቪ የምትከታተሉ ኢቨን ቲቪ ቤተሰቦች በሙሉ የፊታችን 18 እና 9 የተዘጋጀ ድንቅ የሆነ ፕሮግራም አለ። ሁላችሁንም በእነዚህ ፕሮግራሞች ላይ ጋብዛችኋለሁ። እኔም በዛ ፕሮግራም መገኘት አገለግላችኋለሁ። እግዚአብሔር ዘመናችሁን ይባርክ። ተባረክ። አስቀድሞ ጌታ ምን አለ ምን አለ ምን አለ ከማበሉ በፊት ምን አለ ምን አለ ምን አለ ከወጀቡ በፊት ምን አለ ምን አለ ምን አለ ከማበሉ በፊት ምን አለ ምን አለ ምን አለ ከሙሴ ጋር እንደነበርኩኝ ካንተም ጋር እሆናለሁ አብርሃምን እንዳወራሁት ጩኸት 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 ዳዊትን እንዳከበርኩት አንተንም አከብርሃለሁ። ልክ እንደ ኢየሩሳሌም በውስጥ ክብር ሆናለሁ፣ ዙሪያዋን እንደከለልኩኝ አንተንም እከልልሃለሁ።
ترجمة نانسي قنقر.